የድል ዜና አለ። ጀግናው የኢትዮጵያ መከላከያ ሰራዊትና የአማራ ልዩ ኃይል እንደዚሁም ፋኖ በፈጸሙት የተቀናጀ አስደናቂ ጀብድ ለወራት በጠላት ቁጥጥር ስር የነበረችው ላሊበላ ከተማ ነጻ አውጥተዋታል። ከከተማዋ ራቅ ባለ ቦታ ድብኮ በሚባል ቦታ አሁንም ጦርነት እየተካሄደ ይገኛል። የኢትዮጵያ ጦር እየገፋ ነው። ከጋሸናም መልካም ነገር እየሰማን ነው። ጋሸና ላይም ትልቅ የሆነ ውጊያ እየተደረገ ይገኛል። በቅርቡም ጋሸናም ነጻ ትወጣለች ተብሎ ይታመናል። በተያያዘ ዜና ቆቦም ላይ መልካም ነገር መልካም ግስጋሴ እንዳለ እየሰማን እንገኛለን። አሁን ከመከላከል ወደ ማጥቃት ተሸጋግረናል። በዚህ ምክንያት እንግዲህ ከተሞች ያስለቀቀን እንገኛለን። አፋር ያው የአፋር ጀግንነት ቀጥሏል። የተለያዩ ከተሞችን ነጻ አውጥተዋል። የላሊበላንና እንደዚሁም የተለያዩ መረጃዎችን ያቀበለን በላይ ማናዬ ነው። እናመሰግናለን። ወደሚቀጥለው የጠቅላይ ሚኒስትሩ መረጃዎች እናልፋለን። ከትናንት ማታ ጀምሮ ቃል የገቡት በግንባር ሊዘምቱ ራሳቸው የወሰኑ ጠቅላይ ሚኒስትሩ ዛሬ እንግዲህ አሸኛኘት ተደርጎላቸዋል። ምስሉ ላይ እንደምትመለከቱት ወደ ግንባር በዚህ መልኩ አምርተዋል። መላ ኢትዮጵያዊ ከጎናቸው እንደሆነ እየነገራቸው ይገኛል። የተለያዩ ታዋቂ ሰዎች አብረዋቸው ሊዘምቱ እንደቆረጡ ተሰምቷል። ከነዚህ ውስጥም ታዋቂው አትሌት ፈይሳ ይገኝበታል። ተፈይሳ ምንድነው ያለው? ጠቅላይ ሚኒስትሩ ዘምተው ነው ቁጭ ብያላይም፣ ስለዚህ አብሬያቸው ዘምታለሁ በማለት እሱም ቃል ገብቷል። ብዙዎች የጠቅላይ ሚኒስትሩ መዝመት ለምን አስፈለገ? ለምን አርፈው 4 ኪሎ ተቀምጠው ስራቸውን አይሰሩም ሲሉ ደመታልና፣ ከታሪክ መማር አለብን። ለምሳሌ በቅርብ እንኳን የዚያድ ባሬ ወረራ የተገታው ጓድ ሊቀመንበር መንግስቱ ኃይለ ማርያም ጦር ይዘው ቆሬ ላይ ከደረሱ በኋላ እንደነበር ይታወቃል። ሀገርህን ጥለህ ወዴት ነው የምትሸሸው እያሉ ሰራዊቱን እንደገና አደራጅተው ዚያድ ባሬን እያሯሯጡ አባረውታል ይባላል። እንደምታውቁት በዚያድ ባሬ የሚመራው የሶማሊያ ወራሪ ቡድን እስከዚህ እስከ አዋሽ ድረስ ደርሶ እንደነበረ ታሪክ ይመሰክራል። ዛሬም እንግዲህ ኮሎኔል አብይ አህመድ በወቅቱ ከዚያድ ባሬ ጎን ተሰልፎ ኢትዮጵያን ሲወጋ የነበረውን የህወሓት ቡድን ግንባር ድረስ ወርደው ሊፋለሙት መሄዳቸው ግንባር ላይ ሊቀየረው የሚችለው የኃይል አሰላለፍ ብዙ እንደሆነ ይታወቃል። ከትላንት ጀምሮ አንድ ቀን 24 ሰዓት ባልሞላ ውስጥ ምን ያህል ሰው እንደተነቃቃና ወደ ማጥቃት እንደተሸጋገረ ማየት ትችላላችሁ። ስለዚህ ትልቅ መስዋዕትነት ነው ያደረጉት። ብዙ ሰው እንግዲህ ሲወራባቸው ነበር፣ እንደ ጓድ መንግስቱ ወደ ሌላ ሀገር ይሸሻሉ፣ ስዊዘርላንድ ከቤተሰቦቻቸው ጋር ሊሄዱ ልጃቸውንና ሚስታቸውን ልከዋል የተባለ ብዙ ይወራ ነበር። ነገር ግን ዶክተር አብይ እንግዲህ ወዴትም አልሸሽም ብለው ቃላቸውን ጠብቀው በግንባር ለመዋደቅ ያው ጉዞውን ጀምረውታል። በዚህም ከፍተኛ የሆነ የወታደሩ መነቃቃት እየታየ ይገኛልና በጣም በቅርብ ጊዜ ሀገራችን ድል በድል እንደምትሆን አልጠራጠርም። ስለዚህ የእሳቸው የትላንቱ መልእክት በጣም አስፈላጊና ወሳኝ እንደነበረ መገንዘብ እንችላለን። ሌላው ታዋቂ ጠቅላይ ሚኒስትሩን ተከትዬ ግንባር ሄዳለሁ ያለው አቶ ነአምን ዘለቀ ነው። ለወገን ኢትዮጵያውያን ሁሉ የጠቅላይ ሚኒስትር አብይ ውሳኔና ጥሪ በመከተል ብዙ ሺህ የቀድሞ ሰራዊት መኮንኖችና ወታደሮች ጋር በመሆን እኔም ዘምታለሁ። ድጋፍና ጸሎታቸው አይለየን። ሁሉም ነገር ወደ ጦር ግንባር፣ የወያኔን አራዊታዊ መንጋ እናሸንፋለን ሲሉ ዘመቻውን ለመቀላቀል ወስነዋል። እንደዚሁም የአብኑ አመራር እና የፌዴሪ ህዝብ ተወካዮች ምክር ቤት አባል የሆነው አቶ ክርስቲያን ታደለ ከጠቅላይ ሚኒስትሩ ጋር እንደሚዘምቱ በማህበራዊ ትስስር ገጻቸው አሳውቀዋል። አቶ ክርስቲያን ለሀገር አንድነትና ለህዝብ ደህንነት የምንሰስተው ህይወት የለምና እኛም ከጠቅላይ ሚኒስትሩ ጋር እንዘምታለን፣ ህዝቤ ሆይ ተከተል ሲሉ ነው በገጻቸው ያስተዋውቁት ተብሏል። እንዲሁም ጠቅላይ ሚኒስትሩ ወደ ግንባር አቅንተው እኔ ቤት የምቀመጥበት አንድም ምክንያት የለም በማለት
ወደ ግንባር ሊያመሩ እንደሆኑ የቀድሞ ብርጋዴር ጀነራል ካሳይ ጫመዳ ገልጸዋል። ሳቸውም እንዳሉት ምንድነው የጠቅላይ ሚኒስትሩ ወደ ግንባር ማቅናት ግንባር ላይ የተዋደቀ ለሚገኘው ሰራዊት ከፍተኛ መነሳሳትና የሞራል ስንቅ ሆነዋል ብለዋል። ጀነራሉ አክለውም ጠቅላይ ሚኒስትሩ ይህን ወሰነ የመወሰናቸው ኢትዮጵያ ባጭር ጊዜ ውስጥ ጣላትን ድል ለማድረግ ያግዛታልም ሲሉ ቃላቸውን ሰጥቷል። እኔም አንድ ልጄን ይዤ በማንኛውም ሰዓት መከላከያ በሚፈልገው ቦታ ለሀገሬ መስዋዕትነት ለመክፈል ዝግጁ ነኝ ብለዋል። ግንባር በመሄድ ያለኝን የውትድርና ጥበብ ተጠቅሜ ጣላትን በመደምሰስ ኢትዮጵያን ለማዳን ተዘጋጅቻለሁ ሲሉም ተናግረዋል። ስለዚህ እንደነ ፈይሳ አትሌት ፈይሳ እንደዚሁም ክርስቲያን ታደለ አቶና መዘለቀ ቀድሞ የጦር አዛዦች የተለያዩ ባለስልጣናት ጠቅላይ ሚኒስትሩን ተከትለው ወደ ግንባር ሊዘምቱ ነው። ይሄ እጅግ የሚያበረታታ ነገር ነው። መሬት ላይ ያለው ወታደር የሞራል ስንቅ ሆኗል። ሌላው እንግዲህ የአሜሪካኖቹን ተንኮል የሚያሳይ አንድ ዘገባ ወጥቷል። CNN ይዞት የወጣው የአሜሪካ መንግስት በኢትዮጵያ ያለው የጸጥታ ሁኔታ ከተባባሰ ዲፕሎማቶችን፣ ሰራተኞችንና አሜሪካውያን ዜጎችን ከሀገሪቱ ለማስወጣት በጅቡቲ ልዩ ወታደሮችን አዘጋጅቶ እየተጠባበቀ መሆኑን CNN ዘግቧል። ሁኔታው አስገዳጅ ከሆነ አሜሪካውያን ለማስወጣት እቅድ በመካከለኛው ምስራቅ 3 የአሜሪካ ጦር መርከቦች በተጠንቀቅ ላይ እንደሆኑ ምንጮች አክለው ገልጠዋል። 3 የአሜሪካ ጦር መርከቦች እንግዲህ ከስንት ጊዜ በፊት ጀምረው አገራችንን ሊወሩ እየተዘጋጁ እንደሆነ ማወቅ ትችላላችሁ። የውጭ ጉዳይ መስሪያ ቤቱ ግን በአፍጋኒስታን እንደተደረገው ያለ እና በአሜሪካ ጦር ኃይል እየታገዘ መጠነ ሰፊ የሆነ አሜሪካውያንን የማስወጣት እቅድ ለጊዜው የለውም ብለዋል ይላል። ያው ምንድነው እንደ መሰለኝ ከሆነ መንግስት አሁን በሚገርም ሁኔታ ወደ ማጥቃት ተሸጋግሯል። የህዋትን መሸነፍ ካዩና ከተመለከቱ በዚህ ህዝባችንን ወይ ደግሞ ዜጋችንን ልናወጣ ነው ብለው ገብተው ልክ የተለያዩ አፍሪካ ሀገራት ላይ የሚያደርጉትን አይነት መፈንቅለ መንግስት ለማድረግ ያሰቡ ይመስለኛል። ያው በሰበብ ለመግባት ማለት ነው። እና ይሄ ነው እንግዲህ ዋንኛው ጨዋታ ይሄ ነው። ለማንኛውም መረጃው ስለሚጠቅም ነው ሼር ያደረግናችሁ። ለሰዓቱ የነበሩት መረጃዎች እነዚህን ይመስላሉ። በዘመቻው ላይ ተጨማሪ መረጃዎች ሲኖሩን ይዘን የምንቀርብ ይሆናል። ድል ለኢትዮጵያ፣ ድል ለሀገራችን። ሀገራችንን ሰላም ያድርግልን፣ ፍቅር ያድርግልን። ኢትዮጵያችን ለዘላለም ትኖርልን።